ካንጋፋው የአዲስ አበባ ዩኒቨርሲቲ ተምሮ መመረቅ ከመታደልም በላይ ሞገስ ነውና እንኳን ደስ ያላችሁ። ክብራትና ክብራን ውድ ምሩቃን፣ አዲስ አበባ ዩኒቨርሲቲ ባለፉት 73 ዓመታት ለሀገራችን ለአፍሪካና ለዓለም ሕዝብ አርአያ የሆኑ ለሳይንስና ቴክኖሎጂ እድገት የራሳቸውን አሻራ ያሳረፉ በዓለም አቀፍ አደባባይ ጉልህ የፖለቲካ ማህበራዊና ሳይንሳዊ ሚና የተጫወቱ ብዙ ምሁራንን አፍርቷል። ውድ ተመራቂዎች፣ የአዲስ አበባ ዩኒቨርሲቲ ላለፉት 73 ዓመታት በማስተማር በምርምርና በማህበረሰብ አገልግሎት ኢትዮጵያን ሲያገለግል የቆየ አንጋፋ ተቋማችን ነው። በእያንዳንዱ ቤት እና መስሪያ ቤት የዩኒቨርሲቲው ትሩፋት ያልነካው ሰው ያለ አይመስለኝም። ተመራቂዎች፣ በተለይም ወጣቶች፣ ከፊታችሁ አዳዲስ ዩኒቨርሲቲዎች ይጠብቋችኋል። አዲስ አበባ ዩኒቨርሲቲ 5 ዓመት የተማርኩበት ነው። በጣም ወደ ዩኒቨርሲቲ ነው። አስተማሪዎች ትልቅ ትዝታ አለኝ። ተማሪዎች፣ ጓደኞቼ፣ ዶርሚተሪ፣ ላይብረሪ ሁሉም ትልቅ ትዝታ ያለኝ ቦታ ነውና ከዚህ በጣም ከመወደው ዩኒቨርሲቲ ዛሬ የተመረቃችሁ ተማሪዎች እንኳን እግዚአብሔር ለዚህ ያበቃችሁ። በደርግ መንግስት የተቀማውን የራስ ገዝ ዩኒቨርሲቲነት መብት ከ47 ዓመታት ፍላጎትና ከባድ ድካም በኋላ በለውጡ መንግስት ተመልሶለት በሀገሪቱ የመጀመሪያው ራስ ገዝ ዩኒቨርሲቲ የሆነው አዲስ አበባ ዩኒቨርሲቲ ይህንን ነፃነቱን ከምር ወስዶና ተጠቅሞ በዓለም አቀፍ ደረጃ ተወዳዳሪ ጥልቅ የሆነ የመማር ማስተማርና የምርምር ስራ የሚሰራበት፣ የዳበረ ዕውቀት የሚገኝበት፣ የፈጠራ ሐሳብና ስራ የሚስፋፋበት፣ በዕውቀትና በምክንያት ላይ የተመሰረተ ሰላማዊ የሰለጠነ ውይይት የሚካሄድበት፣ በማህበረሰብ ጉድኝት ለህብረተሰቡ ተገቢውን የጤናና ሌሎች አገልግሎቶች በሰፊው የሚሰጥበት። አዲስ አበባ ዩኒቨርሲቲ በሀገራችን የህይወት ዑደት ወይም ላይፍ ሳይክል ሲሰላ አንጋፋ ነው ሊባል ይቻላል። ለ75 ዓመታት ሳይታክት ሲያስብ ሲመራምርና ሲሰራ የቆየ የሀገር አእምሮ ነበር ለማለት ይቻላል። አሁንም ነው። ውድ ተመራቂዎች፣ እጅግ በምትወዱት አዲስ አበባ ዩኒቨርሲቲ በነበራችሁ ቆይታ ያዳበራችሁት ዕውቀት ችግር ፈቺና ለውጥ ፈጣሪ እንድትሆኑ እንደሚረዳችሁ ከልብ አምናለሁ። ከሁሉ በላይ አንጋፋ ስመጥርና ራስ ገዝ ከሆነው አዲስ አበባ ዩኒቨርሲቲ በመመረቃችሁ የወደፊት ህይወታችሁ ብሩህ እንደሚሆን አልጠራጠርም። የተከበራችሁ የዩኒቨርሲቲያችን በየደረጃው ያላችሁ አመራሮች፣ መምህራኖቻችን እና ሰራተኞች፣ የዛሬዎቹ ምሩቃን የእናንተ ፍሬዎች የድካማችሁ ዋጋና ምንዳ ስለሆኑ ላበረከታችሁት ሁሉ የላቀና ዋጋ ለማይወጣለት አገልግሎት አገርና ትውልድ ያመሰግናችኋል።